ጨዋ ወረምቱ በኘ ወረምቱ ጨዋ ገኘ ስብ ጨዋ ወረምቱ በኘ ወረምቱ ኤሌሊ ባውሮት ባስቶይ ኤሌሊ ባዛረተው ኤሌሊ ትንቤሸው ኤሌሊ ጭቶ አባዙ ኤሌሊ ያቄተ በማእ ኤሌሊ በቢንኳ ባነው ኤሌሊ ፌር እንደጋኘ ኤሌሊ ማቲ ቦምቦ ኤሌሊ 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 እንደጋኝ ባሩኔ ሲላል ግመጣ ምንሽ ይህን ሁሉ ገጠር አልፈን በጣም ርቀን የመጣ ነው። ከተማ አልነበረም የመጣንባቸው መንገዶች በሙሉ ግን እንደዚህ አይነት ቆንጆ በጥሩ ሁኔታ በግንብ የተሰራ በር ማግኘት በጣም ደስ ይላል። ሌላም አይተናል ስንመጣ በመንገዳችን በጣም ደስ ይላል። ውስጥ ጎጆ ቤቶች ናቸው፣ ቆንጆ ቆንጆ ጎጆ ቤቶች ናቸው የተሰሩት፣ ግን በሮቹ በደንብ በቃ በግንብ በር የተሰሩ ብረት በር ያላቸው ናቸው። ደስ ይላል፣ ቆንጆ ነው። ለተመልካቾች ሰላምታ ልስጥ። እሺ፣ ግቡ፣ ጠብቁኝ። እንግዲህ መንገድ ስመጣ ሰላምታ አረሳሁኝም። እንዴት ናችሁ? ሳምንቱ ደረሰ እና ተገናኘን። ታሪኳ ሲሳይ ነኝ። ፕሮግራሙ ውሎ አዳር ነው። ዛሬም እንደተለመደው እናንተን ተመልካቾቼን ይዤ ወደ አንድ ቦታ አቅንቻለሁ። ዛሬ የምገኘው በጉራጌ ዞን እንደጋኝ ወረዳ ገነት ቀበሌ ውስጥ የምትገኝ ኮርሚኒ የምትባል መንደር ነው። አየሩ ደስ ይላል እዚህ በጣም። እንግዲህ ወይዘሮ ሀና ይባላሉ የቤቱ ማወራ፣ የሚቀበሉኝ እንደምመጣ ተነግሯቸዋል፣ እየጠበቁኝ ነው። ዛሬም እንደተለመደው እንግዲህ የዚህ አካባቢ ባህል፣ ትውፊት፣ አኗኗር፣ አመጋገብ፣ አለባበስ ምን ይመስላል የሚለውን በውሎ አዳራችን እዚሁ የተወሰነ ቀናትን ቆይተን ውለን አድረን የምናሳያችሁ ይሆናል። ጥሩ ጊዜ እናሳልፋለን። ወረምቱ በኘ ወረምቱ ጨዋ ገኘ ስብ ጨዋ ወረምቱ በኘ ወረምቱ ደስ ይላል በጣም ቤቱ። ሶስት ቤት ነው ያለው። እንዴት ነው ነገሩ? የትኛው ጋር ልግባ? ቤቶች እዚህ ቤት ቤቶች ልግባ። እንዴት አቢ ደህና ነህ? እማማ የለች ጨብጠኝ። እኔን አይዞ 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 አውቆ ነው አይዞ አይዞ ምን ሆንክ? እሺ ሂድ በቃ። ሰላም ነው? እንዴት ነው? ሰው ይፈራል? ሰላም ነው? እግዚአብሔር ይመስገን። እንዴት ነው? ሰላም ነው? ደህና ነው? ሰው እግዚአብሔር ይመስገን። ሰው የለም? እንዴት አለ? ድምፅ ጠፋብኝ። ሰላም ለዚህ ቤት። ድምፅሽ ጠፋ እኮ። እንዴት ነሽ አንቺ? ሰላም ነሽ? ቁጭ ብለሽ ነው? ሰላም ቁጭ ብለሽ ነው? አዎ። እሺ እሺ። ደንብ ነው እንደዛ ነው የሚደረገው? አዎ። እሺ አንቺ። እሺ አረ ቁጭ ብለሽ። እንዴት ነሽ? ደህና ነሽ? ሰላም ነሽ? ሰላም ነሽ? ሰላም መጣሽ? እንዴት ነሽ? ሰላም ናችሁ? ደህና ነሽ? ሰላም መጣችሁ? መስገን ደህና ነሽ? ሰላም ነኝ። ጤና ሁሉ ሰላም ናችሁ? ልጆች አገሩ ቀዩ ሰላም ነው? እናንተ ማገር ሰላም ነው? እንደዚህ ነው እንግዳ ቁጭ ብሎ ነው ሰላም ይባል? ደንብ እንደዛ ነው። ለምንድን ነው? አይ እንግዳ ደግሞ ስለመጣ ቁጭ ብሎ ነው ሰላም እንጂ አይቆምም። በቃ እንደመጣ ይረፍ ነው። ጥሩ ነው። እዚህ ባህል ደስ ይላል። ደስ ይላል። በጣም ደስ ይላል። እንዴት ነሽ አንቺ? ሰላም ነኝ። እኔ ታሪኩ አባላለሁ። እኔ ሀና አባላለሁ። በጣም ጥሩ። እንግዲህ መቼም ያው እንደምንመጣ መረጃ ደርሷችኋል ብዬ ነው። ከፊላ የሩቅ ሀገር እንግዲህ አልገጠምሽኝ ሲመጣ ጥሩ ነው። አዎ ጥሩ። ያው ለምን እንደመጣችሁ ባናቀም የመጣ ነውማ እዚህ ትንሽ ቆይታ ልናደርግ የተወሰኑ ቀናት። በቆይታችን ደግሞ ለኢቲቪ መዝናኛ ተመልካቾች በሙሉ የዚህ አካባቢ ባህል ምን ይመስላል፣ አኗኗሩ ምን ይመስላል፣ በተለይም የሴቶቻችን የእናቶቻችን የእህቶቻችን ውሎ አዳር ምንድን ነው የሚመስለው፣ የስራው ሁኔታ፣ ሰብሉ፣ ቀዩ፣ መንደሩ ምን ይመስላል የሚለውን ልናሳይ ነው። እንግዲህ አዎ እኛም ልናይ ለተመልካቾችም እንግዲህ በካሜራ ልናሳይ ነው የመጣ ነው። ስለዚህ አብዛኛው ቆይታችን የሚሆነው ስራ ነው። አዎ ስራ ነው። የቡና ጊዜ ነው። ብቻ መቀመጥ
እንችሎ አው ከዛ ውጪ ስራ አው ስራ ይበዛል ችግር የለም እንግዲህ ታሳይኛለሽ እንዴት እንደሚሰራ ሞያም እማራለሁ በዛ እሺ በጣም ጥሩ እሺ አይሻለሁ እሺ ዛሬ ሰብሰብ ብላችኋል ምን ተገኘ ስራ አለ አሃ ስራ አለ ሻና ዛሬ እንግዳ ነኝ መጣ ሰምቶ ነው የመጡ እነሱ እንግዳ ለመቀበል እሺ እሺ እንዴት ናችሁ እሺ ዛሬ መስከ ታሪክ አባላለሁ ነኝ እሺ ደግሞ ካዳጋ እሺ በጣም ደስ ብሎኛል ስላገኘኋችሁ እኛ ሀገር እንግዳ ሲመጣ ሁሉም ሰው መጥቶ ሰብሰብ ይላል ሰብሰብ ይላል አዎ ስራ ያግዛል አዎ ስራ ያግዛል አንቺና የኔ ስራ ስለሚበዛ እሱ ያግዛል እሳይ በቃ ተባብረን እንሰራለን እንሰራለን እሺ አማካን ስራ ፈስተዋል ይሁን እሺ ይሁን ስለዚህ አሁን ምን እናድርግ አሁን ልብስ ቀይረሽና እሺ ልብስ ለቃ እሺ ስለሆነ እኛ ገደስ ነው እሺ ሲመጣ ቀይሮ ቡና ይፈላል እሺ ለቃ አክዝሻለን መደም ቢመጣው ስለዛ እሺ ለቃየ እሺ እሺ ታዲያ ደና ነው አሁን እኛ ሀገር መሰለሽ ግራጌ መሰለሽ አዎ ለነኝ እኮ ግራጌ መሰለሽ አዎ ቆንጆ ነው አዎ ቆንጆ ነው በቃ ጥሩ ስለዚህ ምን ያምራል ልብሱም ያምራል ስለዚህ ባዘቦት እንደዚህ ነው የሚለበሰው ለስራ ምናምን አዎ እኛ ሀገር አዎ አሁን ቡኛ ይላል በቃ ይሁን እንሂድ እሺ እሺ ለይዚ አሃ ዛና አዎ እዚህ ልጣደው አይደል? አዎ ልጣደው እዚህ አርገሽ። አዎ ማንደድ እዚህ አርገሽ። ወዴት ወደዚህ? አዎ ወደዚህ አርገሽ አስቀምጪ። አይ ወደዚህ አርገሽ። ወደዚህ እንደዚህ። ማንደጃው በጣም ነው የሚያምረው። ያምራል? አዎ በምንድን ነው? በሸክላ ነው? ሸክላ አይመስልም በስመ አብ። አራስሽ ሰርተሽው? አረ አይደለም ከገበያ ይመጣል። ይሄሳ? ይሄ በዚህ ነው የሚሰራው። እዚሁ ነው የሚሰራው። ድንጋይ ነው? ድንጋይ ነው ይሄ። ድንጋይ ነው የሚሰራው። ሙያተኛ ይሰራዋል። ቆንጆ ነው በጣም። እና እንድደው ታዲያ? ኧረ እኔ አነግደዋለሁ እንግዳ ግን። ኧረ ችግር የለም። አሁን በዚህ የሚያክል ሙቀጫ ነው የምንወቅጠው? ኧረ እኛ ሀገር በዚህ ነው የሚወቀጠው ነበር። ስለዚህ እዛ በረንዳ ላይ ነው የምንወቅጠው ወይስ እዚህ ቤት? ኧረ ምንም አይሆንም። ቡና እንግዲህ በአነስ ባለ ሙቀጫ ነው የተለመደው። ግን እሱ ይሻላል። አይ እንዶ የተለመደው ነገር ነው ማለት ድሮ የተለመደ በሱ ነው። ይሄ ጥሩ ነው ቶሎ ያደቃል። አዎ ቶሎ ያደቃል። አዎ ያደቃል። እንደጋይ ባሩኔ ታክ እንዳያቃጥልሽ እንጂ ብቻ። አዎ ከባድ ነው ጀበና ጀበና። አዎ ብዙ ሰው ስላለ ነው። ብዙ ሰው ልክ ነው። እናንተ ጋር ሁለት ሰው ነው ወይስ ሶስት ሰው ነው? ምን ጠጣ? ትንሽ ጀበናው ካፈሉና አንዳንድ ሲኒ ጨምራ። አንዳንድ ሲኒ ይሄ ሁሉ ነው የምጨምረው ጨው። ስለዚህ ያለ ጨው የሚጠጣ የለም፣ ሁሉ በጨው ነው። የሚገኝበት አካባቢ ኮርሜኒ ይባላል። አካባቢ አጠቃላይ እንዳጠቃላይ ደግሞ እንደጋኝ ወረዳ ነው። የእንደጋኝ ቤተ ጉራጌ በመባል ይታወቃል። እዚህ አካባቢ ነዋሪዎች
በጣም የሚያማምሩ ቅርጽ ያላቸው ነገሮች ካየን ብዙ መገረም የለብንም። የዚህ አካባቢ ተወላጆች በስፋት የሚታወቁት በኪነ ህንጻ ጥበባቸው ነው። አዲስ አበባን በተለያዩ የሀገራችን ክፍሎችም በተለያዩ የኪነ ህንጻ ስራዎች ላይ ተሰማርተው ኮንትራክተሮች በመሆን መሀንዲሶች በመሆን ይሰራሉ፣ በዛ ይታወቃሉ። ከዛ አልተሳሳትኩም አይደል? እነዚህን ሁሉ ባይሆንም የተወሰኑትን እያሳየናችሁ እዚህ ቆይታ እናደርጋለን ማለት ነው። ሀና ገብታ ቀረች። የት ሄዳ ነው? እጅሽ ፈራሽ? አይ አልፈራሁም። ፈርስተሻል፣ ሰዓት ያቃጥልሻል። ይኸው እንደዚህ ነው የሚታየው አገር ቤት ቡና። ነይ እንደዚህ ነው የሚታየው። ፊት ለፊት አይቀመስ? አይቀመስ። እውነት ወንዶች ስለስላሉ አይቀመስ። ሪፉና አይደለም ይሄ ቅመሱ። እኛ ሀገር በእንግዳ ፊት አይቀመስም። አይቀመስም። ቆንጆ ነው። ቆንጆ ነው። ቆንጆ ቡና ነው። እሺ፣ አንሹ ጀበናው እዚህ ጋር አምጪ። ሻዶ ሾርኮ ሻርጋ፣ ሻዶ ሾርኮ ሻርጋ። ጀበናው ክብደቱ አለ። እኔ ልግዳ ታደርሻለሽ? እኔ ልግዳ? ችግር የለም ልቻለው እንጂ። ስንት ሌትር ይሆናል አሁን ቡናው? የሀገር ቤት ቡና አይደለም። ሰላምህ ጉራከነ፣ ሰላምህ ሻገነ፣ ሰላምህ ገፎም ቸነው ዲነ ጎይተስድድ ነው በገገኹና ጀግኦ አፈት ሰላምህ ኢትዮጵያ ሰላምስ ሰላም ባልጋው ምኖህ ዘንድረኹ አፈረንረ ብቻ ሰላምስ ዲና ጠላተን ረሰደደው ረሰደደው ራጃኹኖ ግበው ኤሌኒ የደጎ ሰጸበ ኤሌኒ አሳር ጊዮርጊ ከዛ በኋላ ድንቹ የት ነው ያለው? እዚህ ጋ ነው የሚተከለው። አሃ ቤት ነው ምን ያለ? እርፍኝ ያለ። አሃ ኩሽናው ላይ አለ። እሺ ምን አሁን ይሄን ያዝ ነው? ለምንድን ነው ያምቾ ነው? ላምቾ ነው። አሰርተሽ ነው? አህ ተሰርቶ ነው በገበያ አመጣሁት አይደለ? አወየ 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 አላህ ስለዚህ ወንዶቹ የሚሄዱት ድንቹን ከኛ ጋር ሊተክሉ ያግዙናል። እኛ ለብቻችን አንጨርሰውማ ድንቹ ያግዙናል። እኛ እንደክማለን። እንደዚህ ነው የሚተባበረው የአገር ቤት ስለዚህ እኔ አይባልም። ቆንጆ ነው። እኩልነት አንድ ላይ አይደለ? እውነት ነው እንደ በደንብ ቤት ነው መውጫ። ታዲያ ከዚህ እንወጣለን። በዚህ እንሂድ። በዚህ እንሄዳለን። እነሱም በዚህ ሄዱ፣ እኛም በዚህ እንሄዳለን። ቀደሙ ነው ወንዶቹ በጣም አይቀድሙን። ያግዛሉ እነሱም እኛም። ይሄ ኮንጎ ተመችቶኛል። ትገዣለሽ? ብዙ ብር ብሩ ብዙ ነው። አዎ ትከፍላለሽ። ትችያለሽ እንዴ? ግድ ነው። እሺ እሺ። ፈለሽ ማስታወሻ ነው። በቃ ወሰድኩ።
አሁን እኛ ድንቻ መጥተናል እንጥላለን መትከል ነው ድንች ስለዚህ ድንች እዚህ አካባቢው ይመረታል ማለት ነው አባቱ ነው ባው ካቹ ከታዩ አባባው ምን ይመስላል ታዲያ አሻም ነው ይባላል አሻም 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 ነው እሺ አሻም አሻም ብለና ስለዚህ ከየት ነው የምንጀምረው አሁን ድንቹ ከዚህ ጋር ነው የምንጀምረው እየተከልን እንሄዳለን እነሱ ሄዱት ካለ እንቀነይ ይሄው አየሹ ሚጣል ይሄ ወፍራም ስለሆነ ነው አንድ ወፍራም ስለሆነ አንድ ነው ይሄ ርቀት ይፈልጋል ይሄ ራቃ ስለዚህ ትልቅ ሲሆን አንድ ብቻ ነው አነስተኛ ሁለት አው ታዩ እንደ ሁለት ላይ አንድ አድርጉ አንድ አው ይሄ ትልቅ አሻም አሻም እንዴት ናችሁ? ያው ቡናም ይመጣል ምሳም ይመጣል ማለት ነው። እኔ ራቅ ብለሽ ሰላሳ ነጥብ ነው ተጣጣ። ራስሽን ሻውጣሽ? አዎ እኔ ወጣርቄ ነው። እንግዳግ ላይ አወጣ ፈርቄ። ወጥ በዛ ገጣ። እቺ መጠጫ ነች። ሽክና ነች። እኔ ደሞ ያውጣ። ኃይለኛ ነው በጣም ደምደፋርቄ። እሺ ኃይለኛ ነው ታይፋቅ እንዳሰግሪ። እቺ ትቆየኝ ትቆየኝ ለሌላ ጊዜ። አሁን አንድ እንሰት ተተክሎ ለምግብ እስከሚሆን ድረስ ምን ያህል ጊዜ ይፈጃል? አይደርስም ብለሽ ነው? 10 አመት? ኧረ እባክሽ። ይሄ አሁን 10 አመት ፈሽቶ ነው ምግብ ላይ ይደርሳል? ኧረ እባክሽ። ቶሎ አይደርስም ማለት ነው? አይደርስም ማለት ነው። ደርሞ ነው። ጫዋ ገኘ ጫዋ ወረምቱ ገኘ ወረምቱ እሺ ይሄ ይደረሳል 10 አመት ፈሽቶ ደረሰ። ስንት ጊዜ ይበላል? ይሄ ምቻውን ሁሉ ነገሩ የሚበላው ነገር ነው። የሳምንት አንድ ሳምንት 10 አመት ፈሽቶ አንድ ሳምንት ይበላል። አንድ ከሆነ አንድ ሳምንት ነው የሚበላው። ያሳዝናል በጣም። እዚህ ሀገር ጉልበት ነው ጉልበት ነው። ምልሽ 10 አመት ፈሽቶ በአንድ ሳምንት ውስጥ የሚያልቅ ከሆነ ተበልቶ በጣም ያሳዝናል። ጉልበት ነው። እዚህ ሀገር ስራ ጉልበት ያስፈልጋል። በጣም ድካም አለው። እንዳትወጪ ቀስ ብለሽ ዳገት ነው መሬቱ። ምን ተላያለው ማንሳት እንዳይቆርጥ በዚህ ነው በውስጥ እንደጋኝ አፈረው ነው ስለ ተፋቀራለሽ እንጂ ሴታጭ ድምጽሽን ቀንሽ በይ እንድለምደው። እሺ እኔ እኮ ታዲያ ጮክ በይ ጮክ በይ ጮክ በይ ምልሽ ባለማወቅ ነው።
ለምን ነው ይቆጣሉ ወይስ ለምን? አይ ሴት ከሆነች ድሮም ተፈጥሯል። ድሮም ተፈጥሯል ተፈጥሯል። ቀሴ ሴት በቃ ብዙ አታወራ። ለምን ትቸኩላለች? በቃ ለምንድን ነው ሴት አታወራ ይላሉ በቃ ሽማግሌች ወንዶች። እንትኑ የትኛው ነው ይሄ? አሁን ገብተን ምን ሰራው? አምቹ ይሄው እዚህ ጋር አለ። ውስጥ ያለው ታዩ አለ ሻው ለማውጣት ነው። አዎ ይሄን ጨርሳለን። ይሄ ይወጣል። ይሄን ስንጨርስ አላ ማለት ነው። አዎ ይወጣል። አምቹ ከስር እናገኘዋለን። አዎ ከስር ነው። ባሉ በርት። እሺ ወሪሜነ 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 ወሪማ ኦሆርማነ ወይ ትንሽ ነው ቃ አቃ እኔ እንደ ማለት ነው። ስለዚህ ስትፈቂ ሶስት ቦታ አርገሽ ላገዙሽ ሰዎች ተጠማ አለቀ ወይ እኔ የለኝም ማለት ነው። ምን ይዘን ንግባ ታዲያኛ? እኛ እንትን ሰጣሉን ስትደን እቺን ስለቀ እዚ ላይ እናረጋለ ወይኔ እንስተው ናይ አይሹ አሁን ጥሩ ነገር ሰርተሻል። አንቺ ነው አሁን ነው የሰራሽው። ስለዚህ እጫና ይሄ ማይገባማ አራ ቶሎ ይሃል እንግዳ ይሄ ሁሉ ቆይቼ እንግዳ ከሆንኩማ በቃ ስላሰለቼ ታዲያ። ስለዚህ መብሰሉ በምንድን ነው የሚታወቀው? ይበስላል። ያው ይሄ ያው በደንብ ይበስላል። አዎ እንትሽን ቁጥጥ ማለት አልችልም። ምንም ችግር የለም። ቁጭ ችግር የለም። አረ ችግር የለም። እንደ ተመቸሽ ግን ፍርክሽ እያለብኝ ነው። ትለምጃለሽ። ላድቀቀው ታዲያ? አዎ ይደቀቅ ይደቀቅ።
ስራ ላይ ምሰሩ ሰው ጧት ስራ ላይ ድንች አይተከሉት አሁን ሰው ይሰራ ናቸው ይሰራሉ ወረምቱ ገኘ ወረምቱ ረምናዋ አገምናዋ ጫዋ ገኘ ስፍ ጫዋ ወረምቱ ገኘ ወረምቱ ረምናዋ አገምናዋ ታሪኳ ገበያ ሄደን ገብስ ላመረት ነው አለ ወስተን ኩባያ ሸስተን ብናችን ዘን ገስተን መጣለን መጣለን ዛሬ ገበያ ቀን ነው አዎ አይቤም አለ አይቤም አይቤም ትሻጫለሽ ቤት ስለጦም ስለሆነ አይበላ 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 ገበያ ወስተን ሸስተን አይቤም ትሻጫለን ጮሽን ገስተን ገስተን መጣለን ስለዚህ ምንድነው ምንሸጠኛ ገብስ ገብስ አለን ምንሸጠው አለን በቃ ዛሬ ሐሙስ ሐሙስ ነው ገበያ ገበያው ምንም አትደ ኩባያውን ይዘናል መሻጫ አዎ አዎ እሺ ምክር ነው መስቀል እዚህ ነው ታከብረው አዎ እንመጣለን መስቀል እሺ ፈን እሺ ወሰላም ያድርስ በዚህኛ 3ቱ 20 ብር ነው 3ቱ 20ቱ 20 ብር ደንበኛ የለሽም አለይ ትመጣለች ትመጣለች ሁሉንም ተወስደለሽ ትወስታለች ግሬ ነው ይዘሽ መጥተሽ ሳትሸጪ ይዘሽ ገብተሽ ታቀልሽ ተመጣጣን ወስቱ ሆነ ጋብየል ይሸጣል ማምን በምን ቡና ይዤ እሄዳለሁ በምን ጎመን ይዤ እሄዳለሁ ዘይት ተገዛለሁ ስንት ነገር አለ ሳሙና አለ አገር ቤት ብዙ ነገር አለ ብዙ ነገር አለ ሰላም ነው ሰላም ነው እንዴ ነው ነው ሰዓቱ እንደዚህ ማታ ማታ አስፈላጊ ነው ከሌለ ቁርጡ ማስቀምጥ ቤቱ አስቀምጥ አው ትንሽ ይበርዳል ዛሬ ከመሸ በረደ ከፍ ያለ ነው በጣም ጣራው ልጆቹ ሁሉ ተኝተዋል አሁን በቃ ጎሽኛ ነን ይቀርና እኛ እንተኛለን ምን ቀረና አሁን አረ ምንም መተኛት ብቻ ነው ስለዚህ ውሏችን እንዴት ነበር እስቲ አልካሚ ነበር እንዴም ደከም ካንቺም ደከምሽ አዎ ደና ነው ምንም አይልም ያገር ኑሮ እንግዳም ከመጣም አይደክማል ብሎ አያይም ይሰራል ስራ አዎ ጠዋት ጀምረን እስከ ማታ ድረስ
ትንሰራ መሸን ቆንጆ ጊዜ ነው ያሳለፍነው በእውነት ሃናንም ባለቤቷንም እዚህ እንድንመጣ የተባበሩንን በሙሉ የእንደጋኝ ወረዳ ባለሙያዎችን በሙሉ ከልብ አድርገን እናመሰግናለን። የዛሬው እንግዲህ በእንደጋኝ ወረዳ ተገኝተን ያዘጋጀነው የወላዳር ፕሮግራም እዚህ ላይ ያበቃል ማለት ነው። ያበቃል። ሁላችሁንም ከልብ እናመሰግናለን። ታሪኩ አሳይ ፕሮግራሙን አዘጋጀሁላችሁ። ሳምንት ወደ ሌላ ቦታ ይዣችሁ እሄዳለሁ። እስከ ሳምንት ድረስ እኛ ልንተኛ ነው። ደናደሩ መልካም ሳምንት። ደናደሩ መልካም ሳምንት። የት ነው የምንተኛው ታዲያ? እዛ ነው። እሺ፣ እሳቱ ይንደድ በቃ ዝም ብሎ። እሺ።